final keyword this one. so አንድ ክላስ እንደ ሱፐር ክላስ የማያገለግል ከሆነ ወይ ደግሞ ኤክስቴንድ እንዳይደረግ ከፈለግን ክላሱ ላይ ፋይናል የሚል ኪወርድ መጨመር ብቻ ነው የሚጠበቅብኝ ማለት ነው። ክላሱ ምን ይሆናል? ካንት ቢ ሰብ ክላስ ይላል። ይሄ ማለት ኤክስቴንድ አይደረግም ማለት ነው። ክላሱ ላይ ኪወርዱ አካል። ሁለተኛ ካንት ኤቨር ቢ ኢምፕሩቭድ ባይ አናዘር ፕሮግራም ሎክ። ስለዚህ ክላሱ ኤክስቴንድ ካልተደረገ እዛ ውስጥ ያሉት ሜምበሮች ምን አይደረጉም? ኢንሄሪት አይደረጉም። ኢንሄሪት ካልተደረገ ደግሞ ሰምበዲ ሞዲፋይ አያደርግም ማለት ነው። ስለዚህ ሞዲፋይ ኢምፕሩቭመንት አይኖረውም። በዛ ክላስ ውስጥ ያሉት ማንኛውም ሜተድ ኦቨርራይድ አይደረግም። ኦቨርራይድ ያልተደረገበት ምክንያት ለምንድን ነው? ኢንሄሪት ስለማይደረግ ነው። ኢንሄሪት የማይደረግ ምን ስለሆነ ነው? ክላሱ ኤክስቴንድ ስለማይደረግ ነው። ሶ ክላሱን ኤክስቴንድ ማድረግ ካልቻልኩ እዛ ውስጥ ያሉትን ታች ላይ ኢንሄሪት ማድረግ አልችልም። ኢንሄሪት ካልተደረገ ደግሞ ኦቨርራይዲንግ የለም ማለት ነው። ምክንያቱም ኦቨርራይዲንግ ሰብ ክላስ ውስጥ ስለሆነ፣ ኦቨርራይዲንግ ከሌለ ደግሞ ማንኛውም እዛ ክላስ ውስጥ ያሉት ሜተዶች ሞዲፋይ አይደረግም። ይሄ ህጎች ናቸው ማለት ነው። ሶ ፋይናሊ ይሄን ጠቅልል ስናደርገው በጣም ሴኩሪቲ ይሰጠናል። ባጭሩ ማንም ሰው ሊነካካው አይችልም። ክላሱ ላይ አሁን ፋይናል ኪወርድ የቱ ጋር ነው አፕላይ የምናደርገው? እንደ ኮንቬንሽን ከክላስ ኪወርድ በፊት ነው የምንጀምረው። ከክላስ ኪወርድ በፊት ሞዲፋየር ደን ኪወርድ ደን ክላስ ኔም ከዛ አሁንም ኪወርድ ነው ያልኳችሁ ሌላ ኪወርድ። እነዚህ መጨረሻ ላይ የሚቀመጡት ኪወርድ ግን ኢምፕሊመንትስ ኤንድ ኤክስቴንድስ ሁለት ናቸው ማለት ነው። ወይ ኢምፕሊመንት ነው ወይ ኤክስቴንድ ነው ከክላስ ኔሙ ቀጥሎ የሚመጣ ማለት ነው። ስለዚህ እዚህ ጋር ማስቀመጥ አልችልም። ትክክለኛ ቦታው እዚህ ጋር ይሆናል። እዚህ ጋር አሁን ይሄን ሴቭ ባደርገው ሌላ ቦታ ላይ ኤረር አገኛለሁ። ሌላ ቦታ አሁን እዚህ ጋር ይታያቸዋል። ቅድም አልነበሩም ኤረር 1 2 ኤረር አለኝ። ሌላ ፋይል እዚህ ጋር ምንም አይነት ኤረር የለውም። ስለዚህ እዚህ ጋር ምን አድርገነዋል? ኤክስቴንድ አድርገነዋል። ኤክስቴንድ ካደረግን በኋላ ደግሞ እዚህ ክላስ ውስጥ ያለውን አንድ ሜተድ ኦቨርራይድ አድርገናል፣ ሞዲፋይ አድርገንበታል። ሰውየው ኢምፕሊመንት ያደረገ ተማሪው ውጤቱ ከ2.5 በላይ ከሆነ ብቻ ነው የሚያልፍ። ከላይ ፋይናል ካስቀመጥን ግን ይሄኛው ራን አያደርግም። እዚህ ጋር ይዘኛል፣ ገና ሲጀምር ይዘኛል። ታች ወርጄ ከክላሱ የመጡትን ሜተዶች ሞዲፋይ ከማድረጌ በፊት መጀመሪያ ላይ ኢረር ያሳየኛል። ስለዚህ ይሄኛውን ራን ብናደርገው ኢረር ነው። ሶ ችግሩ ምንድነው? ስቱደንት የሚባል ክላስ ሱፐር ክላስ መሆን አይችልም። ምክንያቱም ምን አለው? ፋይናል ኪወርድ አለው። ከዚህ በኋላ ቻይልድ የለህም ነው ያለው። እዚህ ጋር መተን ደግሞ ሬጉላር የሚባል ያንተ ቻይልድ ነው እያልን ነው። ተፋለሰም። ሶ ይሄኛውን ካነሳው ግን ኦኬ ከዚህ በኋላ ግን አንድ በአንድ ኢረሩን እያሳየ ይሄዳል ማለት ከላይ ከስቱደንት ክላስ ሲጠቀምባቸው የነበረውን ፊቸሮች እያሳጣኝ ነው። ይሄ ሱፐር አሁን የሱፐር ክላስ ነው። ኔም እና የሱፐር ክላስ ኮንስትራክተር ነው። የስቱደንት ክላስ ኮንስትራክተር ነው የነበረ። ኔም እና ማንን ይቀበል ነበር? ኤጅ። እዚህ ጋር ብንመጣ ኮንስትራክተሩ ያው ኔም እና ኤጅ ይቀበል ነበር። ሶ አሁን እሱ ስለሌለ ኢረር ያሳየኛል። ይሄኛውን ደግሞ እንደዚህ ባጠፋለት ኢረሩ ይሄዳል። ግን እዚህ ጋር ደግሞ ይመጣል። ሎክ ሴት ኔም ጌት ኔም እነዚህ ከየት ነው የመጡት? ከስቱደንት ክላስ ሂር ሴት ኔም ጌት ኔም ከላይ ነበር ሲጠቀምባቸው። ስለዚህ አሁን ኢንሄሪት ስላልተደረገ ከታች ኢረር ያሳያል። ማድረግ አትችልም። ስለዚህ ሞዲፊኬሽን የለም። ይሄኛውን ሁለቱን ባጠፋለቱ እንኳን ይሄኛው ኢረር ይሆናል። ኦቨርራይድ ማድረግ አትችልም። ኦቨርራይድ ካልተደረገ ደግሞ ቦዲውን ሞዲፋይ ማድረግ አትችልም። ወደዚህ መቀየር አትችልም። ከላይ የነበረው መጀመሪያ ፕሮግራመሩ የጻፈውን ብቻ ይዘን መሄድ እንችላለን። ፋይናል ኪወርድን ለክላስ ሰጠው ኢፌክቱ ምንድነው? ኢንሄሪተንስን ብሎክ አደረገ ማለት ነው። ስለዚህ ኮድ ሪዩዚንግ የለም፣ ኦቨርራይዲንግ የለም ማለት ነው። እሱ ነው። እሺ አሁን ፋይናሉን ላንሳለት ለዚህኛው ፋይናል ኪወርድ። ይሄ ፋይናል ኪወርድ ለክላስ ብቻ አይደለም የምንጠቀምበት። ለማንም እንጠቀማለን? ለሜተድ cannot overridden in the subclass ኢንሄሪት ይደረጋል። ኢንሄሪት መደረግ ይችላል፣ ግን ቦዲው ሞዲፋይ ማድረግ አትችልም። ኦቨርራይድ ማድረግ አትችልም። class can contain non final method, you can subclass a class contain final method. look here እነዚህ ሁለቱ ነገሮች በጣም ግልጽ ላድርግላችሁ። አንድ ክላስ ፋይናል ሜተድ ሊይዝ ይችላል፣ ነን ፋይናል ሜተድም ሊይዝ ይችላል። ዞሮ ፋይናል ሜተድ ስላለው አንድ ክላስ ኤክስቴንድ አይደረግም ማለት አንችልም። ስለዚህ ፋይናል ሜተድ የሆነ ክላስ ውስጥ ካለ ያ ክላስ ምን መሆን ይችላል?
ሱፐር ክላስ መሆን ይችላል። ኤክስቴንድ ማድረግ እንችላለን። ሶ ስፔሲፊካሊ ኢስፓስ የሚለው ሜተድ ሁል ጊዜ ከ2.5 በላይ ቼክ እንዲያደርግ ነው የተፈለገው። ስለዚህ ሰምበዲ ኤክስቴንድ አድርጎ እንደዚህ አይነት ስራ እንዳይሰራ ኦቨርራይድ እንዳይደረግ ከተፈለገ ለዚች ሜተድ ምን መስጠት ነው? ፋይናል ኪወርድ መስጠት ነው። እዚች ጋር መጥቼ ለዚች ፋይናል ሶ ይሄኛውን ነገር ቦዲው መቀየር አልችልም ማለት ነው። ሁለቱም ቦታ እዚህ ጋርም አለ ለምሳሌ ፍሎት የሚቀበል እዚህ ጋርም አለ። ሁለቱም ቦታ ነው ኢረር የሚያሳይ። ኢቭን ሌላው በትክክል ይሰራል ሌላው ማለት። ስለዚህ ፋይናል ኪወርድ ሜተድ ላይ አፕላይ ያደረግኩ ማለት ያ ሜተድ ከተጻፈበት ቦታ ውጭ ሌላ ቦታ ላይ ሞዲፋይ አይደረግም ማለት። ስለዚህ ሴኩሪቲ ያለው ሴፍ ነው ማለት። ማንም ሰው ሊነካካ አይችልም። ሶስተኛ እቺን ፋይናል ኪወርድ ምን ላይ መጠቀም እችላለሁ? ቫሪየብል ላይ መጠቀም እችላለሁ። ቫሪየብል የምንላቸው አንዱ ይሄ ነው ፊልድስ፣ ሁለተኛ ደግሞ ይሄ ነው፣ ሶስተኛ ደግሞ እነዚህም ቫሪየብል ናቸው። ለምሳሌ አር ኤስ ሰም ቫሪየብል ናቸው። ሶ ግን ስም አላቸው። ይሄ ቫሪየብል ይሁን እንጂ በጃቫ ኮንቬንሽን ፊልድስ ነው የሚባለው ፊልድስ። ይሄም ቫሪየብል ይሁን እንጂ በፋንክሽን ወይ ደግሞ በሜተድ ኮንቬንሽን ፓራሜትር ነው የሚባለው። ፓራሜትር ኦር አርጊውመንት ነው የምንለው ማለት ነው። እዚህ ጋር ደግሞ መጨረሻ መተን እነዚህም ቫሪየብል ይሁኑ እንጂ በጃቫ ወይ ደግሞ በኦብጀክት ኦሪየንትድ ኮንቬንሽን ምን ይባላሉ? ሪፈረንስ ቫሪየብል ኦር ኦብጀክት ይባላሉ። ስለዚህ ሶስት አይነት ታይፖች አሉ። ሶስቱም ላይ ፋይናል ኪወርድ ልንጠቀም እንችላለን። ፋይናል ኪወርድ ኦኬ። ስለዚህ ከዚች ልጀምርና ለምሳሌ መጀመሪያ ህጉ ላሳያችሁ። ህጉ ምንድን ነው? ዋንስ ቫልዩ አሳይንድ ስቴይ ፎር ኤቨር። ሶ ይሄ ፊልድ ከሆነ ያ ቫሪየብል ፊልድ ከሆነ እና ፋይናል ኪወርድን አፕላይ ካረኩበት አንድ ጊዜ ቫልዩ እንሰጠዋለን። ከዛ በኋላ ግን ሌላ ቦታ ላይ ሞዲፋይ መደረግ አይችልም። ለምሳሌ እዚህ ጋር አንድ ቫሪየብል ልጨምርላችሁ። ፓይ የሚላለኝ የሆነ ጊዜ ሰስተ ለምሳሌ ፐብሊክ ፍሎት ፓይ ይሄ አለ ስፓይ ነው። ሶ ይሄን ፓይ ኢንሄሪት ማድረግ ይችላል። እዚህ ሬጉላር ጋር ከመጣው ይሄን ኮስቼር በፓይ አባዝቶ ቢያስቀምጥ ታይምስ ሱፐር ያ ዲስ ዋን ይችላል። ስለዚህ ሱፐር ያልኩት ከሱፐር ክላስ ማለት ነው። ከሱፐር ክላስ ፓይ የሚባል አለ። ሱፐር ክላሱ ማን ነው? ስቱደንት ስለሆነ ማለት ነው። ስለዚህ የዚህም ፓይ ቫልዩ ስንት ነው? ሴት ላድርግለት። ይሄ ነው ማለት ነው። ይሄ ነው። ግን እዚህ ጋር እንደመጣው ለምሳሌ ይሄን ነገር ሞዲፋይ ማድረግ ብፈልግ ለምሳሌ እዚህ ጋር ይሄ ኮንስትራክተር አይደለ? እዚህ ጋር መጥቼ ሱፐር ዶት ፓይ is equal to 3.2 ሞዲፋይ አደረኩ ማለት it's possible ሴቭ ኦኬ። ትክክለኛው አሁን ቫልዩ ቀየርኩበት ማለት ነው። ሰው የሚገምተው 3.14 ነበር፣ አሁን ተቀየረበት። ስለዚህ እንደዚህ አይነት ሎጂክ እንዳይመጣ ምን ማድረግ ነው? በፋይናል ቫሪየብል ህግ ምንድነው? ዋንስ ቫልዩ አሳይንድ ስቴይ ፎር ኤቨር። አንድ ቫልዩ አሳይን ካደረግን እዛ ቫሪየብል ላይ እሱን ነው ሁል ጊዜ ይዞት የሚቆይ እንጂ አይቀየርም። ስለዚህ እንደዚህ አይነት ሞዲፊኬሽን እንዳይኖሩ ምን ማድረግ መቻል አለብኝ? እዚህ ጋር ጀስት ፋይናል ኪወርድን እጨምርለታለሁ። ፋይናል ኪወርድ ናው እዚህ ጋር ኢረር ይመጣልኛል። አትችልም ብሞክር እንኳ አሁን አክሰሱ አለ፣ ፋይን አክሰስ ማድረግ ችያለሁ፣ ግን ሞዲፋይ ማድረግ አልችልም። ባጭሩ ፋይናል ኪወርድ ካለ ሞዲፊኬሽን የለም እንደማለት። ማንም ሞዲፋይ ማድረግ አይችልም። ግን እዚህ ጋር ሞዲፋይ ማድረግ እንችላለን። ይሄ ማወቅ አለብን። 5 ነው ካልኩ እዚህ ጋር እችላለሁ። ስለዚህ ቅድም ሜተዱ ከተጻፈበት ቦታ ላይ ብቻ ነው እንጂ ሞዲፊኬሽን የሚኖረው ኦቨርራይድ ተደርጎ ሞዲፊኬሽን አይኖረውም ፋይናል ከሆነ ነው ያልኩት። አሁንም ለቫሪየብልም ተመሳሳይ ነው። እዛች ቫሪየብሏ ዲፋይን ከተደረገች ቦታ ውጭ ሌላ ቦታ ላይ ሞዲፊኬሽን የለውም። ምን ከሆነ ፋይናል ከሆነ እዚህ ጋር የፈለግነው መስጠት እንችላለን። ስለዚህ ትክክለኛውን ቁጥር እዚህ ጋር ካስቀመጥኩ ሌላ ቦታ ላይ ሞዲፊኬሽን አይኖረኝም። ይሄኛውን ሪሙቭ ካደረኩ ግን እዚህ ጋር ምንም አይነት ኢረር አያሳየኝም፣ እንዳለ መጠቀም እችላለሁ። ይሄ ነው። ይሄ አሁን ፊልድ ላይ ፋይናል ኪወርድን አፕላይ ሳደርግበት ነው። ሁለተኛ ፓራሜትር ላይ ላደርግበት እችላለሁ። ለምሳሌ ሴት ኔም ነው የሚለው ይሄኛውን ውስጥ ላይ ገብቼ ኔም ይላካል፣ ከሆነ ቦታ ይላካል። ስለዚህ የመጣውን ስም ነው ሴት የሚያደርግ ፋንክሽን።
ስራው ማስቀመጥ ነው፣ ስቶር ማድረግ ነው። ሶ አይ የመጣውን ሳይሆን ስቶር የምታደርገው እዚሁ ጋር ሌላ ሞዲፊኬሽን ነው። ለምሳሌ string n is equal to አይ ኔም ራሱን ሞዲፋይ ማድረግ ይችላል። ኔም is equal to አበበ። ኦኬ ይሄን ይሁት እችላለሁ እንደዚህ ማለት ነው። ይሄ ምንድነው? ለምሳሌ በስቱደንት ኦብጀክት የተሰራ ካለ እዚህ ጋር ልምጣና ኤስ አለች። ለምሳሌ ኤስ ነው ይሁት ማን ነው የሚል አስቴር ነው። ስለዚህ በኤስ ኤስ ዶት ጌት ኔም ስንለው ጌት ኔም ጋር እንሂድ። ኔሙን ነው የሚሰጠኝ እቺን ቫሪየብል ማለት ነው። እቺ ቫሪየብል ደግሞ እዚህ ጋር ሴት ተደርጋለች። ሴት ቫሪየብሉ የሆነ ጊዜ ተልኳል ማለት ነው። ስለዚህ እኛ አሁን ይሄኛውን ራን ብናደርገው ጌት ኔሙ አስቴር ነው አበበን ነው የሚመልስ። አስቴርን ነው ይላክ ነው። እዚህ ጋር ለኦብጀክቱ ክሬት ስናደርግ ለኮንስትራክተሩ ጀስት አስቴርን ላክ ነው። ኮንስትራክተሩ ጋር ልሂድላችሁ። አስቴር እዚህ ኔም ላይ ተቀመጠ። ሶ አስቴር ሲቀመጥ ሴት ኔም ተጠራ። ይሄን ኔም ፓስ አደረኩለት። ሴት ኔም እዚህ ጋር ይመጣል ወደ ታች። ሶ ኔሙ ደግሞ ምንድነው የያዘችው? አስቴር ነው። ስለዚህ እቺ ቫሪየብል አስቴር ነበር የያዘችው። አስቴር ይዛ እንዳለች ኔሙ ላይ ማንን ጻፍኩበት? አበበን ጻፍኩበት። አበበን ጻፍኩበትና ከዛ ያንን አበበ ኔም ሎካል ቫሪየብሉ ላይ ወይ ደግሞ ፊልዱ ላይ ሴት አደረገ። ከዛ በኋላ ጌት ኔም ማንን ይመልሳል? ሎካል ቫሪየብሉ። ስለዚህ ጌት ኔምን እዚች ጋር ስንጠራ ማንን ነው የምንጠብቀው? አበበ ወይ አስቴር? አስቴራ ሽራን አድርገን ነው አስቴር ነበር የላክ ነው። በእርግጠኛ ሴቭ አድርግ ያልነው አስቴር ነው። ኔሙን ምን አደረገ? ተቀየረ። የቱ ጋር? እዚህ ጋር። ስለዚህ ፓራሜትሩ መቀየር ቻለ ማለት ነው። ኢቭን እኛ አስቴርን ብንልክ እንኳን ሰንበዲ ውስጥ ላይ ሌላ ስራ ይሰራል። ይሄ እንደዚህ አይነት ውስጥ ሞዲፊኬሽን እንዳይኖር እዚች ጋር ምን እናደርጋለን? ፓራሜትሩን ራሷን ፋይናል ፋይናል አደረኩ ማለት ማንም ሰው ቢመጣ ይሄኛው እንትን ማድረግ አይችልም። ይሄ ኢረር ካለው ደግሞ የኮድ ራን አይሆንም። ራን ባረገው ጀስት ኢረር ስራው ያደርጋል። ይኸው ራን አያደርግም። ኢረር አለው ነው። እንደዚህ አይነት ኢረር ያሳየኛል ማለት ነው። ስለዚህ ግዴታ ኢረሩን ሶልቭ ለማድረግ ምን አደርጋለሁ? ይሄን ሪሙቭ አደርጋለሁ። ስለዚህ ኖ ሞር ሞዲፊኬሽን። አሁን ከተመለስኩኝ በትክክል እኛ የምንጠብቀውን አስቴር እናገኛለን።